እንድጨምርለት ከያሰው ደዌ እግዚአብሔር እንድትፈውሰው ዝናብ እንዳይዘንብ ሰማያትን በምዘጋበት ጊዜ ወይም ምድሩን እንዲበላ አንበጣን በማዝበት ጊዜ ወይም በሕዝቤ ላይ ቸነፈርን በምሰድበት ጊዜ በስሜ የተጠራው ሕዝቤ ራሱን አዋርዶ ቢጸልይ ፊቴንም ቢፈልግና ከክፉ መንገዱ ቢመለስ ከሰማያት እሰማዋለሁ፣ ኃጢአቱንም ይቅር እለዋለሁ፣ ምድሩንም እፈውሰዋለሁ ተብሎ እንደተጻፈ ዛሬ በጌታ በኢየሱስ ክርስቶስ ስም ራሳችንን በፊት እናዋርዳለን። ለዚህ ወንድማችን ፈውስን እንለምናለን። ፈውስን እንለምናለን። ለማስተር አብነት ፈውስን እንለምናለን። የሰማይ አምላክ እግዚአብሔር ሆይ ስለዚህ ወንድም በኢትዮጵያ ምድር ላይ ከኢትዮጵያ ውጪ በኃይል እየተለመነ ነው ወደ አንተ። አሁንም ጸሎታችንን ስማ። አሁንም ልመናችንን ስማ። አሁንም ጩኸታችንን ስማ። ወንድማችን በሕይወት እንዲኖር በስጋ ወራቶቹ ላይ የሰራውን ስራ አስብ። በዚህ በነበረበት ዘመን ላይ ያደረገውን መልካም ነገር አስብ። የፈጸማቸውን መልካም ተግባሮች አስብ። ለብዙዎች አቅም እንደሆነ፣ ለብዙዎች ጉልበት እንደሆነ፣ ለብዙዎች ኃይል እንደሆነ፣ በገጠር በከተማ ለብዙዎች እግዚአብሔር ወይ ምግብ እንደሆነ፣ መጠጥ እንደሆነ፣ ለብዙዎች ቤት እንደሰራ፣ ለብዙዎች ከዛ ጎዳና ላይ እንዳነሳ፣ እውነተኛ ፍቅርን እንዳሳየ፣ እውነተኛ ፈውስ እንደሆነላቸው ለብዙዎች እግዚአብሔር ሆይ ያደረገውን ቸርነት አስብ። ያደረገውን መልካም ነገር አስብ። ያደረገውን ደግነት አስብ። አስብ እግዚአብሔር ሆይ አስብ። አስብ። ዛሬ ራሳችንን አዋርደን በፊት እንለምናለን። እድሜን ጨምርለት። እድሜን ጨምርለት። እድሜን ጨምርለት። ከያሰው ደዌ እግዚአብሔር እንድትፈውሰው አምላክ እንለምናለን። አምላክ እንለምናለን። እኔ ፈዋሽ አምላክ ነኝ እንደሚል ቃል ቁስልን እፈውሳለሁ እንደሚል ደዌንም ታርቃለሁ እንደሚል በጌታ በኢየሱስ ለቤቱ ደስታ እንዲሆን እኔን እንድትጨምርለት እኔን እንድትጨምርለት እኔን እንድትጨምርለት ጤንነቱ ተመልሶ በሕይወት እንድናየው እግዚአብሔር ሆይ ከዚህ በላይ እንዲያገለግል፣ ከዚህ በላይ ለብዙዎች ቤት እንዲሰራ፣ ከዚህ በላይ ለብዙዎች ምግብ እንዲሆን፣ ከዚህ በላይ ለተራቡት ለተጠሙት እንዲደርስ እግዚአብሔር ሆይ እንለምናለን። አንተ እጅ ረዥም ነው። አንተ እጅ ረዥም ነው። የወንድማችንን ሐዘን መስማት አንፈልግም። በምድሩ ላይ የሐዘንን ድምፅ መስማት አንፈልግም። ጩኸታችንን ስማ፣ ልመናችንን ስማ። እግዚአብሔር ሆይ ፈውሰው። እግዚአብሔር ሆይ ጉልበት ሁነው። እግዚአብሔር ሆይ በሕይወት እንድታኖረው እንለምናለን። አንተ ፈዋሽ አምላክ ነህ። ይቅር የምትል በምህረት ዳግም ወደ ሕይወቱ እንድትመጣ እንለምናለን። እጆቻችሁን አንሱ ወደ ሰማይ አምላክ ወደ እግዚአብሔር እጅህን ዘርጋለት። እጆቻችሁን አንሱ። እጅህን ዘርጋ። እጅህን ዘርጋ። እጅህን ዘርጋ። ፈውስ ይሁንለት። ፈውስ ይሁንለት። እሱ ለብዙዎች ጉልበት ነው። እሱ ለብዙዎች ብርታት ነው። እሱ አንተ የምትታይበት ያው ባሪያክ ነው። በሕይወት አስቀጥለው። ስለሰማን ተባረክ። ስላደመጥከን ተባረክ። መጽሐፍ እንደሚናገር የለመናችሁት ልመና እንደተመለሰ አድርጋችሁ እንደተሰማ አድርጋችሁ ቁጠሩ ተብሎ እንደተጻፈ እግዚአብሔር ሆይ ልመናችንን እንደሰማህ አድርገን አመንን። እንደመለስክልን አምነን ቆጠርን። በተወደደው ልጅ በኢየሱስ ስም ብለን ጸልየን